ቤት በኩርሻ አቋመጠኝ ሰዓቱ ነግራቸዋል ግን ቁም ነገር ወለስ ለመናገር አሁን ለሊት 5 ተኩል ኦር 6 ሰዓት አካባቢ ነው አሁን ይሄን ቪዲዮ በመንቀረጽበት ሰዓት ነው ወይ 5 አራ ቲማቲም ቲኖሱ ቲማቲም ቲኖ ሰነ ተባልከው ዋጋው ዝጣ ሶርስ ናት ቴካዌ አመሰግናለሁ የመጀመሪያ ያው ግብ ጎመስ አንድ በነገራችን ላይ ባሶ ቀድም ያልነገርኳችሁ ነገር አለ አመታት በሶስት አይነት ይከፈላል ታቹ ለላይ ይባላል ከላይ ወደ ታች ይባላል ከቀኝ ወደ ግራ የትኛው ይሆነል ቃልዱ ቃልኝን በእንቷታ አረክ ቃልዱ ቃልድ ነው እሺ የትኛው ይሆነል ያሁኑን ደስ እንዳለ አይ አይ ባንቺ ምርጫ ይሆን አባ ከላይ ወደ ታች ጎመስ ከላይ ወደ ታች በጣም ነው ማመሰግነው አረሰው ግን ምን ተሰማክ አረሰው እንዴ እንዴ ማለት ተንከባክበኛል በጣም አዋዚ ባዋዚ ምናን ያደረኳ አናቱ ልብሰው አሁን አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የተከበራችሁና የተወደዳችሁ የሚፍታኪ ዩቲዩብ ተከታታዮች ዛሬ እንግዲህ እንደምትመለከቱት አዲስ እንግዶችን ይዤ መጥቻለሁ ለዚህም ምክንያት አለኝ ለምን መጡ ለሚለው አሪፍ የጌም ቪዲዮ ማለት አሪፍ ጨዋታ ይዘንላችሁ ቀርበናል እንግዲህ እንደምትመለከቷቸው እነዚህን አሪፍ እና ወጣም ሻትላል ወጣቶች አው ወደ ቻናሌ ይጋብስኳቸው እኔ እንግዳ ስቀበል በጣም ታቃላችሁ ታታሪ ነኝ እና ምን እንደማደርጋቸው እናንተ ያላችሁ ብቻ ቀጠቀጣችኋለሁ ተላለ እና ያው ራሳቸውን ያስተዋውቃችኋል ማን እንደሆነ ስማቸው ማለት ነው ከዛም ወደ ጌሙ የምንሄድ ይሆናል በቅድሚያ እንግዲህ ራስን አስተዋውቅ አሰላሙ አለይኩም ወራህመቱላሂ ወበረካቱ ጀማል ይባላለሁ ያው ሚፍታ ጓደኛ ነኝ እውነት ነው ተላለ እዚህ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሙክታር አረጋው ይባላለሁ የሚፍታ ጓደኛ ኦኬ ያው እንግዲህ ውድ የቻናላችን ተከታታዮች ያው የጋራ ሆኗል ቻናሉ ብዬ ነው ዛሬ እንግዲህ አሪፍ ጌም ይኖረናል እዚህ ጋር እንደምትመለከቱት ገራሚ ሃይላንድ አለ ይሄ ሃይላንድ ደግሞ የመጣበት አላማ አለው የምናደርገውም የጌሙ ጫዋታ የሚሆነው ለምሳሌ እኔ ከጀመርኩኝ ወደዚህ ይሆናል ዙሩ የሆነ ቃል እናገራለሁ ለምሳሌ በላ ካልኩኝ በመጨረሻው በተናገርኩት ቃል የመጨረሻ ፊደል እሱ ሌላ ቃል ይናገራል ከዛ እንደዚህ ዙሩ ይቀጥላል ማለት ነው ከዛ አንድ ሰው ለምሳሌ ከተሳሳተ ወይም ብዙ ከቆየ እሱ በሃይላንድ እኔ ለምሳሌ በላ ብዬ በላ ፊደል መናገር ቃል የሚናገረው ካጣ እሱን አንዴ መተዋለሁ በዚህ በሃይላንድ ማለት ነው ሞቅ አድርጌ ነው መተው እና ሶስት ዙር ሶስት ጊዜ እንደዚህ የሆነ ሶስት ጊዜ የተሸነፈ ደግሞ ከጌሙ ይወጣል ይባረራል ከዛ መጨረሻ ላይ የቀሩት ሁለቶቹ ፋይናል የመጨረሻ ዙር ይፋጠጣሉ ማለት ነው እንግዲህ ይሄንን ይመስላል የቪዲዮ ኢንትሮዳክሽን እንግዲህ ያው እንዴት አርጎ እንግዳ እንዴት አርጎ እንደሚቀበል እና አብረን እንደምንመለከት ያለ ነው ሲላ እንዴት አርጌ እንደምቀበል በጣም ከባከባለው ያለ ነው በጣም እንግዲህ ልናይ ነው ማን ተንከባከብ እንደሆነ ኦኬ ጌሙን ከማን ጀምር ማለት ቤት ለእንግዳ ከሁለታችሁ በጣል ያዝላችሁና ግን የለም ያው ባለ ስቱዲዮ አንተነ ያው ጀምራል እኔ ልጀምር አይ ከመቀጠቅታችሁ ይየኩል ግን የለም ኦኬ የምንጀምር ይሆናል ማለት ነው እንዳልኳችሁ እንግዲህ ለመቀጥቀጥ ተዘጋጅቻለሁ እዚህ ጋር ይሄ ወርቃቱ እስከሚላጥ ነው አናታቸውን ምበሳው ኦኬ ለጀምር እንደዚህ ነው ዙሩ የሚሄደው ማለት ነው እኔ ወደ ሙክታር ሙክታር አቤት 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 አላለ አይ ቃል ኖ ኖ ወይ ቃል ቃል እየመሰረዝኩ ነው ሙክታር አቤት አቤት ኦኬ ለቀይርለት በቃ ኦኬ አንተ ጥያቄ እየጠየከኝ ነው አዎ ሙክታር አሁን በርቀጥል ማለት ኦኬ እሺ ሙክታር ሙክታር እሺ እሺ ረህራሄ ረህራሄ ኦኬ ሄዋን ሄዋን ንዝረት ንዝረት እሺ ትኩረት ትምህርት ትምህርት ትንኝ ትንኝ በጣም በጣም አዝናለሁ ያው እንግዳ ሲቀበል ለግራቱ ከተለለ
ቤት በኩልቻ አቋመጠኝ። የመጀመሪያ ዘረ በጣም ይቅርታ። ያው የጌሙ ስነ ስርዓት ስለሆነ ምንም ቅር አይለኝም። ኖርማል። ኦኬ ቀጥል። ሁለተኛ ዙር ጀምር። ስለዚህ አንድ ሆኖበታል እሱ ማለት ነው። እሺ ምን ጀስት እንግሊዘኛ ሆነ? እንግሊዘኛ ሆነ። እሺ በቃ ፍላጎት። ኦኬ ትንሽ ትንሽ። ሽጉጥ ሽጉጥ። ጥምረት። ትልቅ። ቅናተኛ። እኛ ቅናተኛ። በጣም በጣም አዝናለሁ። እኔ እንደዚህ ነኝ። እንግዳ ስቀበል እንደዚህ ነኝ። ይሄኛ ቃል አንዴ ጎንበስ ትልልኝ። አናቱን ልብሰው አሁን ሚፍታኪ ብሎ ኮመንት ላይ አላይ ደብራ እንዴ እየቀጠቀጠ አዲስ አበባ እንደኩኝ አብኪ ቀጠቀጠ ደብራ አብኪ አፍሪካ ላይ ምናምን የሚሰራው አብኪና ዳዳ ዩቲዩብ ቻናል እኔ ደግሞ በተራ ጎንበስ ብዙም አልመታሁትም። ሃይላንቱም ወደቀ አምጣልኝ። ኦኬ ሶስተኛ ዙርን ጀምር። ሸርት ሁለት ነጥብ ሆኖበታል። በነገራችን ላይ ሊወጣ እየተቃረበ ነው። ቃል ጠፋ። ሚፍታ ቴንክ ዩ ቴንክ ዩ ማን። ህፃን ንብረት ትምህርት ተደገመ አይደል? ስለዚህ ቃል መድገም ስለማይቻል ትምህርት። እሺ ትሩፋት ይሁንለት አይ ከመቀጠቅጠው ይሁንለት። ትኩስ ልዘጋው ነው። ልዘጋው ስንቅ። እሺ ስንቅ ቅርአት። ስንቅ ቂኮ ቅርአት ነው። ቅናት ቅናት። ኦኬ ቀጥል። ክርስትና አልተባለም። እሺ ናዝሬት። ናዝሬት በጣም ከባድ ነው። ትንኝ ብላል መሰለኝ። እሺ ትህትና። ስለዚህ የመጨረሻችን አንድ ከተሳሳክ ልሰጠ ነው ላጎርስ ነው። እሺ ሰከንድ እኮ አለ። ተከዳለኝ እኮ ምናምን አሳከራችሁ ይሳ በት ነው። አምስት ሰከንድ ልቁጠርለታ። አምስት ቲማቲም። ቲ ነው እሱ። ቲማቲም ቲ ነው። ስ ነው የተባልከው። ዋጋው ሶስት ሁለት ቴካዌ ስለዚህ አንድ ጊዜ ማይኳን ሊያዝልኝ አንተም በኋላ ስለምቀጠቅጥ። ስለዚህ እንግዲህ ያው ውድ የቻናላ የቤተሰቦች እንደምትመለከቱት ሙክታረን በአግባቡ ሸኝተነዋል። ከካሜራ ጀርባ ሄደልናል። በሚገርም ሁኔታ ተሸንፍ ያለው ተጫዋታ ለነገሩ መጨረሻ ላይ አውትሮም ስለማሰራት እና ያው እንግዲህ እሱን እንሸኘው። እኔ ወደዚህኛ ወደ እሱ ቦታ ልጠልሁን ማለት ነው። ያው እንግዲህ ግንድማስ እያወራ ነበር ቅድም። ኦኬ አሁንም አላስጠቃችሁም እናፈሩ እሰራለታለ ዛሬ ትላለ። ስለዚህ ማን ይጀምር? እዚች ጋር እንዳለች ናቸው። አሁን የሚሆነው ማለት ነው ሶስት ጊዜ ኢንተርኔት ተባለ ጌሙ ያልቃል ማለት ነው። መመታቱ እንዳለ ሆኖ ሶስት የተዘጋ ያልቃል። ኦኬ ጀምር ጀምር ልጀምር አልጠየኩ። ኦኬ ርህራሄ። አምስት አራት ሄለን። ርህራሄ ሄለን። ኦኬ ንብረት ትኩረት ትኩረት ትንኝ። ኦኬ ተብሏል ቅድም። ትዝታ ታታሪ። ሪም ምላስ
ስነኝ ወጣህክ በጣም አመሰግናለሽ የመጀመሪያ ያው ግብ ጎመስ አድ በነገራችን ላይ ማለት ነው ቀድም ያነገርኳችሁ ነገር አለ አመታት በሶስት አይነት ታቱ ላይ ይባላል ካላይ ወደ ታች ይባላል ከቀኝ ወደ ግራ የትኛው ይሆነል ቀልዱ ቀልድ ብንቶ አታሪ ቀልዱ ቀልድ ነው እሺ የትኛው ይሆነል ያሁኑ ደስ እንዳለ አይ አይ ባንቺ ምርጥ ይሆን አባ ካላይ ወደ ታች ቆመስ በጣም አዝናለሁ። ኦኬ አንተ ነህ ጀማሪ ማለት ነው። 1-0 እየመራሁ ነው። አዝናለሁ። ሁኔታ ታላቅ ቅናተኛ በጣም አዝናለሁ። ከታች ከቀኝ ደግራ ኦኬ የትኛው ደግሞ ነው የሚደገመኝ ማለት ነው ወዴ ቻናል እየሰሙት እንግዲህ እንግዳ አቀባበል እንደምትመለከቱት ያው እንግዳ አቀባበል ላይ ጥሩ ነኝ ለዛ ነው ወበስተልኝ በጣም ይቅርታ ጸጉሬ እየሳሳ ነው በጣም ጸጉሬ መሳ እስኪ አንዴ ወደ ካሜራ ያያችሁን በጣም ይቅርታ በጣም ይቅርታ ኦኬ ጀማሪ ነው ጀማሪ ሪሃና ያፕ ናዝሬት ተብሎ አልቀደም አመስ ናማ እሺ ናማ ምንድነው ላ ነው አይቻለ አስኬድ አል ነው አዎ አስኬድ እሺ አመስ ምንድነው ና አራት ናትናኤል ለ አጣውልሽ አባ እሺ ለ ለ ለ ነገር ዝም ብለሽ እሺ ሰከንድ ስጠኝ አምስት ኦኬ ለ አራት ለማት ሶስት ኦኬ ሁለት አንድ ኦን ነው ለባ አንደ ነው እንዴ ሁለት እኮ ነው ያልክ አረ አንድ ብያለሁ አልኳል የምር አልኳል ኦኬ ይሁን ያው ለጌሙ ደግሞ ምርጫው ማሳወቅ አይጠበቅም ካስመረጥኩ ጀስት ምረጥ ምረጥ ያው አንተና አዚ እኔ ዩቲዩብ ቻናል ላይ መተ ማለት ነው አንዴ ስትመታኝ በጣም ቅር ይላችሁ ይደብራችሁ ስለዚህ ያው በትምረኝ ስለዚህ በቃ ሞቀረ ስለዚህ ሞቀረ ጌሪስ በቃ ራሽ እንትልበሽ ደስ ባለባችሁ ይመች ነው ወይ ሁለላ አይ ኖርማል ኖርማል ኦኬ እንቀጥል በጣም አናት ያዞራ ጀማሪ ነኛ ኤምኬ አማርኛ እኮ አይደለም ኦኬ ኖርማል እሺ ዩቲዩብ በአማርኛ ዩቲዩብ ነው ዩቲዩብ ብልሃት ትዝብት ትዝብት አምስት አራት ሶስት ሁለት አንድ አፕ በጣም በጣም እኔ በቃ እኔ እኮ ድሮም ማለት ነው ውዴ ቻናል ቤተሰቦች በእናንተ የመጣብኝ በቃ እኔ እንግዳ ጠርቼ እንደማላሳፍቃል አናትን ልብሰው ጎበስለኝ ይትግም ትግራዋይ ትችል ነበር ትግራዋይ እና እንዴት ትግራዋይ ትግራዋይ ወይም ትግራይ ኮምፕሰልኝ አሁን የመጨረሻ መስል አለቃ ስለዚህ አንድ ሰጥቼ ጌም ስለዚህ የመጨረሻ ባንደባበር አሪፍ አይ ችግር የለም ወስ እንድታረቃለን በኋላ ከቪዲዮ በኋላ እንዴት ነበር አናቴን ይብሳው ኖ ኖ ኖ ኖ ውድ የቻናሌ ቤተሰቦች አሁን እንግዲህ ዛሬ ፈታ ዘና ላይ ያደርጓችሁ
ሙክታር ቋን ይለም ወደ ቤቱ ይላል ለሊት ነው ብሎ ሁሉ አልቆመም ወደ ቤቱ ነው ቀጥታ ሄደው በነዴት መንፈስ ሮሳን ከባከባኛ ዛሬ ስቱዲዮ አላድርም ወደ ቤት ሄደም እናም እንግዲህ ውድ የቻናላችን ቤተሰቦች የዛሬ ቪዲዮአችን ይሄንን ይመስላል እንደምትመለከቱት ይሄ ልጅ ፊቱ ይሄንን አይመስልም ነበር ሲመጣ ጅማት በጅማት ነው ፊቱ ተቀያይሯል እንደዚህ ደም በደም ሆኗል ቃልቷል በጣም ነው ማመሰግነው አረሰው ግን ምን ተሰማ ግን አረሰው የምር መስየም እንዴት ማለት ተንከባክበኛል በጣም አዋዚ ምናን ያደረኳ ከዱለት ይሻላል ከቀየጠና አስመረጠኝ የምር እናም እንግዲህ ውድ የቻናላችን ቤተሰቦች በስተመጨረሻ ማስተራለህ የምትፈልገው መልእክት አለ ሙክታርን ሞክለህ ሙክታር ያው ወደ ቤቱ ስለሄደ ምን ልል ይችላል ያው በጣም ተመችቶናል በጣም አሁን እንደተዘናናችሁ ተስፋ እናደርጋለን አሁን ሰዓቱን ነግራችኋል ግን ቁም ነገር እውነት ለመናገር አሁን ለሊት 5 ተኩል ኦር 6 ሰዓት አካባቢ ነው አሁን ይሄን ቪዲዮ በመንቀረጽበት ሰዓት ያው እናንተን ዘና ለማድረግ እንደዚህ ጓደኞቼ እዚህ ድረስ መጥተው እንቅልፋቸውን መስዋዕት አድርገው እዚህ እኔ ጋር አድረው ከቤትን የሚያክል ነገር እንደዚህ እንግዲህ ከቤት ውጭ አድረው ያውቁም ነበር ነገር ግን እናንተን ለማዝናናት እናንተን ፈታ ዘና ለማድረግ ብለው መጥተው እዚህ እኔ ጋር ነው ያሉት በዚህ አጋጣሚ በጣም ነው ማመሰግናችሁ ሁለታችሁንም ማለት እንደዚህ በቀጥቅጣችሁም ይገባችኋል ትራላ እና ቁም ነገር ግን በጣም ነው ማመሰግነው እንደዚህ ለቪዲዮ ፍቃደኛ ሆናችሁ እንደዚህ ስለተቀጠቀጣችሁ እናም እንግዲህ ውድ የቻናላችን ቤተሰቦች በስተመጨረሻ ማሰራን የምትፈልጉ መልእክት ካለ ያው ምን አለ ተዝናኑልን ሰብስክራይብ አድርጉ አዛ በተረፈ ደሞ ያው እየለመነ ነው ያው ለማይ ነው ዩቲዩበር እና ሰብስክራይብ አድርጉ አይ ግን ጓደኞቼ ምናን የማይት ዩቲዩበሮች ቅር ይላቸዋል እንዴ አትበለ እየቀለቀ አልደረገጠ እናም እንግዲህ ውድ የቻናሌ ቤተሰቦች ለዛሬ የተዘጋጀላችሁ አስተማሪ ሳይሆን አዝናኝ ቪዲዮ ይሄንን ይመስላል ሁለቱም ደግሞ ዩቲዩብ ቻናል በቅርቡ ሊከፍቱ ይችላሉ ሜቢ ዶላሩ ካጓጓቸው እና ያኔ ደግሞ የዩቲዩብ ቻናላቸውን የማስተዋውቅላቸው ይሆናል ማለት ነው እስከመጨረሻው አብራችሁ ስለነበራችሁም ከልብ እናመሰግናለን በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ